ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የበርበሬ አፈጫጨትን ነው። ለበርበሬ አፈጫጨት የሚያስፈልጉኝ ነገሮች አቅርቤያለሁ፣ አሳያችኋለሁ። የፈረንጅ ኮረሪማ ወይም ገውዝ፣ በሶ ብላ፣ ጤና አዳም ፍሬ፣ ቁንዶ በርበሬ፣ ጥምዝ፣ ቀረፋ፣ ድንብላል፣ ከሙን፣ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማ፣ የስጋ መጥበሻ፣ ጨው፣ ስናፍጭ፣ የተቆላ አብሽ። ይሄ ባዶ ዕቃ ነው ያስቀመጥኩት። ቢኖረኝ ኖሮ ጎመን ዘር ላረግበት ነበረ። ጎመን ዘር መጨመር ስላለበት ይሄ ጎመን ዘር ነው ተብሎ ይታሰብልኝ። እናንተ ስታገኙ ትጨምሩበታላችሁ ማለት ነው። ይሄ ባለፈው የደለስኩት ድልዝ በርበሬ ነው። ይሄ ድልዝ በርበሬ ነው ደርቆ ይሄ ሆነው ማለት ነው። እኔ አድርቄ ጠብቃቸዋለሁ ብያችሁ ነበረ። ይሄንን አድርቄ ያለው ድልዙን ደግሞ ለፍትፍት ቆንጆ ስለሆነ ይሄን ድልዝ እፈተፍትበታለሁኝ። ለፈለገም ላማረም ሰው ይሆናል ብዬ እኔ ቀምሼዋለሁ ነው ያስቀመጥኩትና ይሄንን ክድ እንዲደረግና ፍሪጅ ይቀመጣል። በተፈለገ ጊዜ ተፈትፍቶ ይበላበታል። አሁን አልፈልገውም እና ስለዚህ ነው እነዚህ ናቸው የሚያስፈልጉት። እያንዳንዳቸው ገልጽላችኋለሁ በሚቀጥለው። በርበሬው እንግዲህ ደርቋል። መድረቅ ያለበት በፀሐይ ሙቀት ነበረ። እኔ ያንን ማግኘት ስለማልችል በኦቭን ወይም በምድጃ እንደ ፀሐይ ያህል ሙቀት አስተካክዬ አድርቄዋለሁ። በጣም ምድጃውን ከፍ ካረኩት ሊቃጠል ይችላል። በጣም ጥንቃቄ ነው የሚያስፈልገው ማለት ነው። የፀሐይን ያህል አድርጋችሁ ነው። ምናልባት ማስፈጨት የማትችሉ እህቶቼ መስራትና መውቀት ከፈለጋችሁ በጣም ጥንቃቄ ያስፈልጋል፣ በኦቭን ስታደርቁ ማለት ነው። እና አደራረቅ ትልቅ ስራ ነው። ምናልባት በጭንቅላታችሁ አደራረቅ ምንድን ነው ሙቀት ካገኘ ይደርቃል ትችሉ ይሆናል። አይደለም። አገራችን ወፍጮ ቤት እዛው ተደልዞ እዛው ሙቆ እዛው ደርቆ ይፈጫል። ግን እቤት ደልዘን የምናስፈጭ ከሆነ በጣም ጥንቃቄ ያስፈልጋል። ጊዜያችንን ማጥፍተን ገንዘባችንን ማጥፍተን በርበሬውም ይበላሽብናል። ለምን? አንደኛ ነጭ ሽንኩርት ቶሎ አይደርቅም። ከላይ እንደውም የደረቀ ይመስልና ያታልላል፣ በደንብ ካልተደለዘ ካልደቀቀ። ስለዚህ ብትናርጋችሁ ዝርዝር እየተደረገ መድረቅ አለበት። ነጭ ሽንኩርቱን እየፈለጋችሁ ድቅቅ አድርጋችሁ ልክ እንደኔ ማለት ነው። በሌላ ደግሞ ምናልባት የተስተካከለ የፀሐይ ሙቀት ማግኘት ካልተቻለ በየቀኑ እስከሚደርቅ ተከታትላችሁ ካላደረቃችሁት ይሻግትና ይበላሻል። ስለዚህ አደራረቅ ትልቅ ስራ ነው ያልኩት ለዚህ ነው። እና ይሄን ነው እንግዲህ ልነግራችሁ የፈለኩት። አሁን ወደ ቅመሙ አጨማመር እንሄዳለን። የሚቀጥለው ስራ ቅመምን መመጠን ነው። እነዚህ ሁሉ ቅመሞች የበርበሬ ማስፈጫ ደረቅ ቅመሞች ናቸው። እነዚህ ሁሉ ቅመሞች የሚታጠበው ታጥቦ፣ የሚለቀመው ተለቅሞ፣ የሚታመሰው ሁሉም ታምሶ የተዘጋጀ ነው። ስለዚህ መቆንጠርና መመጠን ነው የሚቀረው። አሁን ለመመጠን ምን ጊዜም ቢሆን ዋናው ነገር ነው መታየት ያለበት። ምኑ? በርበሬው። አሁን ይሄ በርበሬ አንድ ፈረሱላ ልበለው እንዴ? እንግዲህ ለእኔ አንድ ፈረሱላ ይሁን። ዋናው እንግዲህ መማሩ ነው። መጠኑ ለእናንተ ትቻለሁ። ስለዚህ ብዙ ከሆነ ሁሉንም ማብዛት ነው፣ ትንሽ ከሆነ ማሳነስ ነው። በዚህ መሰረት መቆንጠሬን እጀምራለሁ። እዚህ ጋር አሁን ነጭ እቃዎች አሉ፣ 5 ነጭ እቃዎች አሉ። እነዚህ እቃዎች ውስጥ ያሉት ቅመሞች ከሌሎቹ ቅመሞች በርከት ብለው የሚጨመሩ ናቸው። ለዛ መለየት እንዲመቻችሁ ብዬ ነው። እና አሁን
ከጥቁር አዝሙድ ልጀምር። ይቺ በርበሬ ናት። በአይን ግምት ነው የምገምተው። እንደገና ደግሞ ወጥ ስንሰራ ምን ያህል ቅመም ነው የምንጨምረው? የተወቀጠ ቅመሞች ሊኖሩ ይችላሉ። እነሱንም ወጥ ስንሰራ እንጨምራለን። እነዛን ሁሉ ግምት ውስጥ ነው የምናደርገው። እንደገና ይሄ በርበሬ ደግሞ ድልህ እንሰራበታለን፣ የዕለት አዋዜ እንሰራለን። በዘይትም በቅቤም አድርገን ልንበላው ስለምንችል ዋናው የበርበሬ መጥኖ ማስፈጨቱ ነው እና በርበሬያችንን እንመጥናለን። አሁን ይሄኛው እንግዲህ በርከት ያለበት ወይም በርከት አድርገን የምንጨምረው ቅመም ነው። እቃ ላይ አደርገዋለሁ። በርበሬዋን እንዳትረሱ። ከሁሉም እነዚህ በርከት የሚሉ ናቸው። ኮረሪማ በጣም በርከት ማለት አለበት። ይሄኛው ገውዝ ወይም የፈረንጅ ኮረሪማ ነው። ለመፍጨት እንዲመቸኝ ይሄኛውን ወቀጥ ወቀጥ አድርጌው ነው። ይሄን ሳልወቅጠው ነው። ስለዚህ እኔ ከወቀጥኩት ነው የምወስደው እንዲመቸኝ። ይሄን ቅመም ነው እወደዋለሁ። በጣም ቆንጆ ነው። በርከት ይበል። በሶ ብላ። ይሄ ገለባ ነው። የበዛ እንዳይመስላችሁ። ስትወቀት ትንሽ ነው የምትሆነው። አሁን እንግዲህ ዋናዎቹ ቅመሞች እነዚህ ናቸው። ይሄኛው አብሽ ነው። አብሹ እንዲጠቆር ብሎ ነው መፈጨት ያለበት እና አናበዛም። ትንሽ ነው። ወጥ በጣም ነው የሚያጣፍጠው። እንደውም ለብቻ ይፈጭና ወጥ ላይ ይጨመራል። አብሮ ይቁላላል ከቁሌት ጋር ማለት ነው። ይሄ ስጋ መጥበሻ ነው። ይሄን አላበዛም እኔ፣ ይበቃል። ጨው እንደ ፍላጎት ነው። ለማስፈጫም ጭምር ያዳቅቃል ስለሚባል ይጨመራል። ጨው መብላት የማይፈልግ ማሳነስ ይችላል። ስለዚህ ለዚህ በርበሬ አሁን እንዳይበዛ ቢያንስ ይሻላል፣ ይበቃል። ይሄ መብዛት የለበትም። ቁንዶ በርበሬ ነጭ አለ፣ ጥቁር አለ። ይሄ እንግዲህ እኔ ጥቁር ነው። ልዩነት የለውም። ነጣ ጠቆረ እኔ አላውቅም። ይሄ ጥምዝ ነው። ይሄንንም ለመውቀጥ ስለሚያስቸግረኝ አድቅቄዋለሁ። እሺ፣ ይሄ ስናፍጭ በኢትዮጵያ የተለመደ አይመስለኝም። በአብዛኛው ሕዝብ ይጠቀምበታል ብዬ ማለት አልችልም ስላላየው ማለት ነው። እና ሊጠቀምበትም ላይጠቀምበትም ይችላል። ስናፍጭ በጣም በርበሬን የሚያጣፍጥና ለምንም ነገር በርበሬያችንን ብንጠቀም የሚጠቅመን ቅመም ነው። ስለዚህ እኔ አሁን ኢትዮጵያ ያለው ሳስፈጭ ለፈረሱላ እንግዲህ ፈረሱላ ምን ያህል ኪሎ እንደሚሆን ታውቁታላችሁ። 17 ነው። ሲደለስ ሲለቀም ምን ሲል ያንሳል። ስለዚህ ለዛኔ ግማሽ ኪሎ ነበረ ለ17 ፈረሱላ ለሚባለው የምጨምረው። ስለዚህ ይሄኛው በጣም ቆንጆ ስለሆነ እኔ ጨመር አደርጋለሁ ለዚች በርበሬ ማለት ነው። በቃ እሺ፣ ቀረፋ ትንሽ ድንብላል አላበዛም እኔ። ቅጠሉንም ስደልዝ ጨምሬያለሁ። ከሙን እንደዚሁም አላበዛም። ለብቻው እንዳስፈላጊነቱ ተወቅጦ እጠቀማለሁ እንጂ አላበዛም። የሚቀሩ ቅመሞች አሉ፣ ያልተጠቀሱ ያልቀረቡ ማለት ነው። እነማን ናቸው? ጎመን ዘርና ቀይ ሽንኩርት። ጎመን ዘር ከስናፍጩ አነስ አድርጎ ታምሶ ይገባል። እንግዲህ ሁሉም ይታመሳል። ቀይ ሽንኩርትም እንደዛው በስስ በስሱ ይከተፍና ከተገኘ የአበሻ ሽንኩርት ድርቅ ይላል፣ ይታመሳል እሱም እና አሁን እንደ ዋንኛ ቅመም ተደርጎ ይጨመራል
እና ይሄ ነው ተመልካቾቼ። ምንድነው እኔ ጥርት ያለውንና በፊት ማቀውን የበርበሬ ቅመም አዘገጃጀት ላሳያችሁ ብዬ በትክክል ነው ያሳየኋችሁ። ይሄን በርበሬ በምናዘጋጅበት ጊዜ ቀደም ሲል ስንማማር ወይም ሳስተምራችሁ ማንኛውም ሙያ ያድጋል፣ ይቀነሳል ብያችሁ ነበረ። ልክ እዚህ ላይ የምናየው ነገር አለ። እኔ እንደማቀው ነው እዚህ ላይ ያደረኩት፣ መሆን ያለበትን ነው ያደረኩት። እንደገና መተውም የምፈልገውን እኔ ራሴ ትቻለሁ። ይሄ ግን እንደ ታሪክም ስለሆነ ከድሮ ጀምሮ በርበሬ እንዴት እንደሚፈጭ ከየትኛው ቅመም ጋር ተቀላቅሎ እንደሚፈጭ እማቀውን ነው ያስተማርኳችሁ። ምናልባት እኔም ማላቀው የማይጨመር ያልጨመርኩት ሊኖር ይችላል እና እናንተ መጨመር ትችላላችሁ። አሁን እኔ የራሴን ቤት በሚይዝበት ጊዜ ጠጅና ጠላ ይጨመራል ቤተሰቦቼ ጋር ማለት ነው። ከዛም እኔ ትንሽ ጊዜ ተጠቀሚበት ነበረ። ጥቅምና ጉዳቱን አይቼ ትቼዋለሁ። ለብዙ ዘመን ጨምሬ አላቅም። እኔ ይሄንን እንደነገርኳችሁ ለታሪክ ስለሆነ ነው ጨምሬ ያሳየኋችሁ እና አትጨምሩ ማለት አልችልም። ጨምሩ ብዬ ግን አላስተምርም። ጠላና ጠጅ ማለት ነው። አሁን ወደ ቅልቅላችን እንሄዳለን። አሁን ይሄንን ቅመሙን ለብቻ ያረኩበት ምክንያት አለ። ከዚህ ከበርበሬው ጋራ እንድትገምቱልኝ ነው። በርበሬ ቅመም ማነስም የለበትም፣ ቅመምም ሊበዛበት አይገባም። በጣም ከአቅሙ በላይ ከበዛ ማንኛውም ከበዛ እኮ ይበላሻል። ስለዚህ አመጣጥነን ጨምረን ማስፈጨት አለብን። በምትመጥኑበት ጊዜ ለመጀመሪያ ጊዜ ቢያንስ ስለሚሻል አነስ አርጋችሁ ነው የምትመጥኑት። ከዛ በኋላ አይ ይሄ አንሶታል፣ ይሄ አንሶታል፣ ይሄ አንሶታል እያላችሁ መጨመርና ማስተካከል፣ ቆንጆ በርበሬ መመጠን ትችላላችሁ። የምትችሉት እህቶች አላችሁ በትክክል ከኔም በላይ ማለት ነው። ግን እኔ ሳስተምር ምንም ለማይችሉት ለልጆቼ ጭምር ብዬ ነው የማስተምረውና ለዚህ ነው ከመሰረቱ ጀምሬ ላስተምር የምፈልገው። እና አሁን ተመልከቱ፣ መጠኑን ይበቃዋል ለዚህ በርበሬ። ስለዚህ እጨምረዋለሁ ማለት ነው። ዋናው ይቺ ስትፈጭ ምን ያህል ዱቄት ይሆነዋል ነው። ይሄኛው የዚህ የቅመሙ ዱቄት ደግሞ ከዚህ በርበሬ ጋር ቢቀላቀል በቂው ነው ወይ የሚለው ነው የምታስቡልኝ ማለት ነው። ይበቃዋል። እንደውም እንዲህ አሁን ሳየው ይኸውላችሁ ያስታውቃል። እንደ ኮረሪማ ትንሽ ብጨምርበት፣ እስቲ ልጨምር። ቆንጆ ነው ኮረሪማ፣ በቃ ቆንጆ ነው። አሁን ወደ መፍጨት እንሄዳለን። አሁን እንፈጫለን። ወፍጮ ቤት ሄጄ በርበሬን አስፈጭቼ መጣሁ። ድሮ ቢሆን እንግዲህ ወፍጮ ቤት የለም አሉ፣ በሙቀጫ ነው። ወፍጮም እንደተከፈተ ወዲያው ወፍጮ ቤት ወስዶ የሚያስፈጭ ሴት የለም አሉ። ታሪክ ነው የሰማሁት። ይሄንን አይጣፍጥም እየተባለ ማለት ነው። ድልህም አዋዜም ሲሰራ በወፍጮ እየተለነቀጠ ነበር አሉ።
እኔ ደግሞ አስፈጭቼ መጣሁ። መነፋስ ስላለበት ነፍቼ አስፈጭቼ እዚህ ደርሻለሁ። የመጀመሪያው በዚህ በመፍጫ በሚፈጭበት ጊዜ አልደቀቀም፣ ትንሽ ቀረው። ስደግመው ደግሞ እዚህ ጋር ቆንጆ ሆኗል። ደግም የፈጨሁት ቆንጆ ነው የሆነው። በፊት ደግሞ ሳይታመስ በምንም ተአምር በርበሬ አይፈጭም ነበረ። አሁን ግን ተሻሽሎ ሳይታመስ ወፍጮ ቤት ሁለመናው እዛው አለ፣ እዛው ደርቆ ምን ብሎ ይፈጫል። እና ይሄ የታመሰ ያህል ነው። እኔ የታመሰውን እወዳለሁኝ። ዞሮ ዞሮ ግን ባይታመስም እኮ ልክ ቅመም እኔ የወጥ ቅመም ሳዘጋጅ ባይታመስስ ምንድን ነው የምለው? በርበሬ ውስጥ ባይታመስ ዞሮ ዞሮ እኮ ያው ሙቀት መቃጠል ነው ትንሽ ማመስ ማለት እና ምንም ማለት አይደለም። ይሄንን ተቀብያለሁኝ እኔ በርበሬውን ባይታመስ የባሰው ነው። ጥብስ ስለምናደርገው ወጥ ስንሰራ ማለት ነው። እና ይሄ ነው። እኔ ይሄኛው ጨው አንሶታል። ጨው በደንብ ነው የሚጨመረው። እኔ ግን ብዙ ጨው ስለማልጨምር ነው። በትክክል ጨው መጨመሩ ምንድነው? ድሮ በትኩስ እንጀራም በርበሬ ተም ተደርጎ እንደዚህ ይበላል። ለገንፎ ለምንም ጨው ሲኖረው ጥሩ ነው። ከዛ ውጭ ግን ቢያንሰውም ይስተካከላል፣ ችግር የለውም። ለቆይታም ደግሞ ጨው ጥሩ ነው። ጨው የተጨመረበት ነገር ቶሎ አይበላሽም ይባላል። እና እንግዲህ አዘጋጅቼ ጸድቼ በርበሬውንም አጸዳድቼ እንገናኛለን። አሁን በርበሬ አለቀ። በርበሬያችን ተፈጭቶ አለቀ። የሚቀረው ምንድነው? በየቦታው ወይም መቀመጥ በሚችልበት ከረጢት ወይም ክዳን ባለው ነገር ማስቀመጥ ነው። አሁንም ማስፈጨት ብቻ ሳይሆን ደግሞ አቀማመጥንም ማወቅ ያስፈልጋል። በንጹህ ዕቃ በደረቅ ቦታ መቀመጥ አለበት። እንደገና እዚህ አሜሪካ የምናስቀምጠው ፍሪጅ ውስጥ ነው። ጣዕሙ ይሄዳል ይባላል። እኔም እንደዛ አጋጥሞኛል። ስመጣ አላወቅኩም ነበረ። ሌላ ቦታ አድርጌው ጓደኞቼ ናቸው የነገሩኝ። ለውጡን ሳየው ፍሪጅ ውስጥ የተቀመጠ ደህና ነው። እና አሁን ደግሞ ወደ አገራችን እንሄድ። በርበሬ ተፈጭቶ በሚያልቅበት ጊዜ ለጎረቤት ይቀመሳል። ሽሮም ሆነ በርበሬ ትኩስ ነገር ለጎረቤት እናቀምሳለን። ስለዚህ እኔ ለማን ልውሰድ? እስቲ ለማቃቸው ወሰድ አደርጋለሁ። እና እንግዲህ ደግሞ እዚህ ስናስቀምጥ በዚህ ብላክ ቢሆን ይመረጣል። በሌላም የምግብ ላስቲክ ጥሩ ነው የሚሆነው። ተመልካቾቼ ጨርሻለሁኝ የዛሬውን የበርበሬ አፈጫጭ ስራ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።